የአዲስ አበባ ከተማ ፍትህ ቢሮ በፍርድ ቤት ተከራክሬ በረታውባቸው ክሶች የከተማ አስተዳደሩ ሊያጠ የሚችለውን ከ2.5 ቢሊዮን ብር በላይ ማዳኑን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል ቢሮው በዛሬ ሁለት የ2015 ዓ ምት የሥራ ፈጻጸሙን ግምገማ ያከናወነ ሲሆን በበጀት ዓመቱ የተለያዩ ጉዳዮችን በእርቅ መፈጸም ረጋድም አፈጻጸሜ 83 ከመቶ ነበር ብሏል በሌላ በኩል ከእግድ ጋር በተያዘ በፍርድ ቤቶች በሌሎች ተቋማትና በራሱ በቢሮ ላይም ችግሮች መኖራቸውን አስታውቋል መድረኩን የተከታተለው ሳሚ በላይ ተጨማሪ አለው የአዲስ አበባ ፍትህ ቢሮ በዛሬ 2 የ2015 በጀት ዓመት የሥራ አፈጻጸም ሪፖርቱን አቅርበዋል በተቋሙ ወረቀት አልባ አሰራርን ለማሳደግ በተያያዘ ወቅት የአቃቢያን ህግ መረጃ አስተዳደር ስርዓትን ለማዘመን ከኢትዮጵያ አርቲፊሻል ኢንቴልጀንስ ኢንስቲትዩት ጋር መግባቢያ ሰነድ በመፈራረብ ና ወደ ሥራ በመግባት የክስ መዛገብ አያያዝና ቁጥጥር ለመከታተል የሚያስችል አሰራር ተቀልጾ ወደ ሥራ የተገባ ሲሆን በቴክኖሎጂ የታገዘ የመረጃ ቋት ወይንም በዳታቤዝ መገንባት ተችሏል ብሏል በአመቱ በፍትህ ብሔረ ክስ የምርታት ምጣኔ 95 ከመቶ ለማድረስ ታቅ አቅዶም 2500 የሚጠጉ የፍታብሔር መዝገቦች ላይ ውሳኔ ማሰጠት የተቻለ ሲሆን ከእነዚህ ውስጥ ከ2200 በላይ መዝገቦች ለመንግስት እንዲወሰን በማድረግ መንግስት ሊያጠ የነበረውን ከ25 ቢሊዮን ብር በላይ ማዳን መቻሉ ተገልጿል ይሁንና በ200 መዝገቦች በፍርድ ቤት ክርክር ሂደት ቢሮው መረታቱን የሰማን ሲሆን በዚህም ከ25 ሚሊዮን ብር በላይ የመንግስት ጥቅም አጥቻለውም ብሏል ብከራከር የማያዋጡ ተብለው የተተዉ መዝገቦች መኖራቸውንም የአዲስ አበባ ፍትህ ቢሮ የህግ ክርክር ዘርፍ ምክትል ቢሮ ኃላፊ ተስፋ የደጀን ያስታውቋል ከዚህም ባለፈ የማዋጡ የዜጎች መብት ነው ተብሎ ነገር ግን በተለያዩ መንገዶች ማስረጃ ባለማግኘት በተለያዩ ፍርድ ቤት ብንሄድ እንሸነፋለን ስለዚህ የጠየቁ ጥያቄ ትክክል ነው የሚል ነገር የወሰር ናቸው ወደ ኦልሞስት 79 መዝገቦች ላይ በፓናል እንዲዘጉና ዜጎች የጠይቁ ጥያቄ ትክክል ነው አስተዳደራዊ ውሳኔ መሰሰት አለበት ብለን ለሚመለከታቸው አሳልፈን እየተፈጸመላቸው ነው ማለት ነው ሌላው በእውከት ይወገድልኝ በአንድ መዝገብ 24475 ካሬ ሜትር ይዞታ በእግድ ምክንያት ቆሞ የነበረ በ900 ካሬ ሜትር የሚሰራ የምገባ ማዕከል ግንባታ 3462 ካሬ ሜትር በከተማው ካቢኔ በተሰጠ የማስፋፊያ ስራ የኢልተን ሆቴል ብራንድ ማስፋፊያ ፕሮጀክት በፍርድ ቤት ክርክር ተደርጎ ክሶቹን ውድቅ በማስደረግ አስተዳደሩ የጀመረውን አስተዳደራዊ ስራ እንዲ እንዲቀጥል የውሳኔ ግልባጭ ተልኮ የተፈጸመ ሲሆን 11 የመንግስት ቤቶችና ና ተጨማሪ 5100 ካሬ ሜትር መሬት ለመንግስት ማስመለስ ተችሏል ብሏል ቢሮ የደንብ ማስከበር ውሳኔዎች የማስፈጸም ምጣኔ 956 ከ ለማድረስ ታቅዶ 1800 የደንብ ማስከበር ውሳኔዎች ላይ አፈጻጸም እንዲከፈት ቀርበው የ61 3 ከመ ውሳኔው የተፈጸመ ሲሆን ከዚህም ከቅጣት 758 ብር በላይ ለመንግስት ገቢ ማድረግ ተችሏል ተብሏል ከዚህ ባሻገር ቢሮ የህግ የግንዛቤ ማስጨበጫ ስራዎችንም በ ሬዲዮ በቴሌቪዥን እንዲሁም በጋዜጣ እንደሰራ ከሪፖርቱ አድምጠናል በከተማ አስተዳደሩ አዲስ የሚረቀቁ ሰባ ህጎችን ለማዘጋጀት አቅዶም 75 ደቂቅ ህጎችን ማዘጋጀት መቻሉ የተነገረ ሲሆን 21 የህግ ክፍተት ያለባቸው ነባር የከተማ አስተዳደር ህጎችን በመፈተሽ የማሻሻል ስራ ስርች አለው ብለዋል ይሁንና ቢሮው በበጀት ዓመቱ ክፍተቶች ናቸው ካላቸው ጉዳዮች መካከል ከህግድ ጋር በተያያዘ በቢሮ በራሱ በፍርድ ቤቶችና በሌሎች ተቋማት ያሉት ችግሮች ለስራው እንቅፋት በመሆናቸው የመንግስት ፕሮጀክቶች እንዲጓተቱ ምክንያት መሆኑንም ምክትል ቢሮ ኃላፊው ተናግረዋል በተለይ በተለይ ፕሮጀክቶች በሚታገዱበት ሰዓት ቶሎ እግድ ካለማንሳት ጋር በተያያዘ ና በዚህም ፕሮጀክቶች እንዲጓተቱ ህገወጥ ተግባራት ላይ የሚፈጸሙት እርምጃዎች እንዲጓተቱ ከማድረግ አንጻር ፍርድ ቤቶች ጋር ያሉ ችግሮች ስለመኖራቸው በጥናት አረጋግጠናል እኛ ጋም ያሉት መረጃ ከመስጠት አንጻር ሴክተር ተቋማት የተሰጠው ማስረጃ ደግሞ ኮንክሪት አድርጎ ወደ ፍርድ ቤት ከማቅረብም አንጻር ከአቃቤ ጋም ሌላ ተቋማት ጋር ያለ ስለመሆኑ በሚዛን ችግሮችን ለይተን ያለ መፍታት ደግሞ በጋራ አስፈጻሚ ይቃል በጋራ ፍርድ ቤቶቻችን ደግሞ ያንን እንዲያውቁና በራሳቸው አሰራር ነጻነታቸውን በሊጋፋ በማይችል መንገድ በራሳቸው አሰራር ቀልጣፋ ተደራሽ የሆነ የፍርድ አሰጣጥ ማድረግ እንዲችሉ ያስጠናናቸውን ጥናቶች የጋራ እንዲሆን ተደርጓል ማለት ነው በምክር ቤት በኩል ስለዚህ ሁሉም ጋር ችግር ያለው ለማለት ፈልጌ ነው እኛም ታዲያ ከዚህ ቀደም በተደጋጋሚ የሰብዊ መብቶች ኮሚሽን ሰዎች በህግ አስከባሪ አካላት ተይዘው ለፍርድ ቤት ሳይቀርቦ ማቆየት ያሉበት ቦታ ለመታወቅ እንዲሁም በፍርድ አካላት ስለሚታፈኑ ሰዎች ቢሮ ምን አይነት ተግባራትን አከናውኗል ስንል የጠየቅ ናቸው በዚህ ረገድ ምንም አይነት የተፈጸመ የህግ ጥሰት የለም ቢኖርም ጉዳይ የ መንግስት ጉዳይ ነው ብለውናል በግል አቤቱታ የሚቀርቡ ወንጀሎች ሲሆኑ እኛንን የምንመረምረው ከዚህ ጋር በተያዘ ያቀረበልን ቅሬታም የለም በግልጽ ለመነጋገር ከሆነ ማለት ነው ግሬቭ ወይም ደግሞ ከባድ ወንጀሎች ከሆነ ስልጣኑ የፌዴራል ነው ያን የፌዴራል አቃቢ ህግ የሚመልስ ይሆናል በእኛ ደረጃ ያሉት ግን አፖን ኮምፕላንት ያልኩኝ ወይም ደግሞ በግል ቤቱታ የሚቀርቡት ወንጀሎች ላይ ፍርድ ቤት ነጻ ብሏቸው ፍርድ ቤት በዋስ ለቋቸው ኦር ደግሞ በፖሊሲ ሞን በቤቲኛው በህገ ወጥ መንገድ ተይዞ ተይዘናል ብሎ ለእኛ ቢሮ አቤቱ አቅርቦ ያልተፈታ ኬዝ የለም ቢሮ በዚሁ መድረክ ላይ ህብረተሰቡ በፍትህ ተቋማት ላይ ተሸርሽሮ የነበረውን እምነቱን ለመመለስ እንዲሁም ከፍትህ የሚጠብቃቸውን መልካም ውጤቶች በበቂ ሁኔታ ለማምጣት የሚያስችል አዲስ ፕሮጀክት መቅረጹን አስታውቀዋል ፕሮጀክቱ በሶስት ዓመታት ውስጥ ተግባራዊ እንደሚደረግ የተገለጸ ሲሆን ከያዝነው በጀት ዓመት ጀምሮ ወደ ስራ እንደሚገባም ከመድረኩ ተገልጿል የአውሮፓ ህብረት ፕሬዚዳንት ጆሴፍ ቦሬል ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በኢትዮጵያ ጉዳይ መምከራቸው ተሰምተዋል የአውሮፓ ህብረት የውጭ ጉዳዮች መስሪያ ቤት አሁን ይፋ እንዳደረገው ሁለቱ ባለስልጣናት በቅርቡ በልዩ ልዩ ጉዳዮች የመከሩ ሲሆን ከእነዚሁ አጀንዳዎች አንደኛዋ ኢትዮጵያ እንደነበረች ተናግረዋል የአሜሪካውና የአውሮፓ ህብረት የውጭ ጉዳይ ባለስልጣናት በዚሁ ምክክራቸው በኢትዮጵያ ያለውን የሰላም የእርቅና የመልሶ ግንባታ ሂደት አስመልክተው ሀሳብ ተለዋውጠዋል ዚሁ ጊዜ ለሰሜን ኢትዮጵያ የሰላም ፍኖ ካርታ አሜሪካን ሆነች የአውሮፓ ህብረት የሰጡት ድጋፍ መገምገማቸውን ነው የተነገረው በተጨማሪም የአውሮፓ ህብረት የውጭ ጉዳይ ኃላፊ ቦሬል ሁሉም አጋሮች ኢትዮጵያ ወደ ቀደመው መረጋጋቷ እንድትመለስ በቅንጅት መስራት ይገባናል ከ ከአውሮፓ ህብረት የዲፕሎማሲ አገልግሎት የተገኘው መረጃ ያስረዳል በሌላ የዲፕሎማሲ ዜና የጃፓኑ የውጭ ጉዳይ ሚኒስትር ዮሺማሳ ሂያሺ ዛሬ ማምሻውን አዲስ አበባ እንደሚገቡ ይጠበቃል በአዲስ አበባ የጃፓን ኤምባሲ ሌቤስ አዲስ ነገር እንደነገረው ሚኒስትር ሂያሺ በኢትዮጵያ ቆይታቸው ከምክትል ጠቅላይ ሚኒስትርና ና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር በነገ ሁለት ተገናኝተው የሚወያዩ ሲሆን በዚህ ሁለት በሀገራቸው የሚደገፈውን የካይዘን ፕሮጀክትን ይጎበኛሉ የጃፓኑ የውጭ ጉዳይ ሚኒስትር ዮሺማሳ ሂያሺ ና ዛሬ ደቡብ አፍሪካ ና ኡጋንዳን ያጎበኙ ሲሆን በአፍሪካ የመጨረሻ ጉብኝታቸው ማጠቃለያ ወደ ኢትዮጵያ መምጣታቸውን ኤምባሲውን ጠቅሶ ባልደረባችን ግርማ የከበደ ዘግቧል በመዲናዋ የጣሪያና ነገር ግብር መክፈል ከሚገባቸው 800ህ ዜጎች ክፍያውን ያከናወኑት 233 የሚሆኑት ብቻ መሆናቸውን የአዲስ አበባ ገቢዎች ቢሮ አስታውቋል ቢሮው ለየቤስ አዲስ ነገር እንዳስታወቀው ከዚህ ቀደም የነበረው የቤት ግብር ክፍያ ላይ ማሻሻያ በማድረግ በ2015 ዓ ም ሁሉም የመኖሪያ ቤትና ድርጅቶች የቤት ግብር ክፍያ ሂደት እስካሁን እንዲከናወን ያደረገ ቢሆንም ክፍያውን በጊዜው ያከናወኑት ግን ከግማሽ በታች መሆናቸው ተገልጿል እኛም ይህ የሆነበት ምክንያት ምንድን ነው ስንል የጠየቅን ሲሆን ቢሮ ምክንያቱን እንደማያውቅና በክፍያ ሂደቱ ላይ የቀረበላቸው ቅሬታ አለመኖሩንም ሰምተናል የአዲስ አበባ ገቢዎች ቢሮ እስከሚመጣው ነሐሴ 30 ቀን 2015 ዓም ድረስ ሁሉም ዜጋ የሚጠበቅበት የቤትን ግብር ከፍሎ እንዲያጠናቅቅ ያሳሰበ ሲሆን ክፍያውን በወቅቱ በማይከፍሉት ነዋሪዎች ላይ በህጉ መሰረት ባልተከፈለው ግብር መጠን አምስት በመቶ ቅጣት እንዲከፍሉ ይደረጋልም ተብሏል ዜናው ያቤላ አበበ ነው ኢትዮጵያና የአፍሪካ ልማት ፈንድ የስንዴ ምርትን ለማሻሻል የሚውል የ84 ሚሊዮን ዶላር የልማት ድጋፍ ስምምነት መፈጸሙን የገንዘብ ሚኒስቴር አስታውቋል ከድጋፉ ውስጥም 54 ሚሊዮን ዶላር ከአፍሪካ ልማት ፈንድ 20 ሚሊዮን ዶላሩ ከኒዘርላንድ መንግስት 10 ሚሊዮን ዶላር ከኦሲፒ አፍሪካ ከተባለ ድርጅት እንዲሁም ቀሪው 300 ዶላሩ ደግሞ ከግሎባል ሴንተር ፎር አዳፕቴሽን ከተባለ ተቋም የተገኘ ነው ተብሏል የገንዘብ ሚኒስቴር የነኑ አስመልክቶ በማህበራዊ ትስስር ገጹ እንዳስታወቀው ድጋፉ በዋናነት አነስተኛ የስንዴ አምራጮችን በመደግ ከመደገፍን ባሻገር ከየአካባቢው ምህዳር ጋር ተስማሚ የስንዴ ምርት ለማምረትና የገበያ ትስስርን ከማሳደግ በተጨማሪ በዘርፉ ያሉ ፕሮጀክቶችን ለማስተዳደር የድጋፉ ሚና የጎላ ሰለሞኑ ገልጿል። የለማት ድጋፉን ስምምነቱንም የገንዘብ ሚኒስትሩ አቶ አህመድ ሺዴና በአፍሪካ ልማት ፈንድ የምስራቅ አፍሪካ የባንኩ ምክትል ዳይሬክተሩ ዶክተር አብዱል ከመራ ፈርመውታል ተብሏል። ተመልካቾቻችን የአዲስ ነገር የምሽቱ የሀገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ አራት ሊቃነ ጳጳሳትንና አስር መነኮሳት በዛሬ ሁለት አውግዟል ቅዱስ ሲኖዶስ አባቶቹን አውግዞ ከቤተ ክርስቲያኒቱ የለየው ሀምሌ 16 እና 23 ቀን 015 ዓ ም በትግራይ ክልል የሚገኙ አራቱ ሊቃነ ጳጳሳት በአክሱም ጽዮን ማርያም ገዳም ለዘጠኝ መነኮሳት የኤጲስቆጶስነት ሹመት በመስጠታቸውና አንደኛው አባት ደግሞ ሹመቱ እንዲካሄድ ሲያስተባብሩ እንደነበር ገልጾ ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነታቸውን ማንሳቱን አሳውቋል ሿሚዎቹ መሆኑ ተሿሚዎቹ የቤተ ክርስቲያኒቱን ቀኖና እንዲሁም ደግሞ ዶግማ ጣሱ መሆኑን ጠቅሶ ከዛሬ ሀያ ስድስት ቀን 2015 ዓም ጀምሮ ም ሆነ በሞት ማናቸውንም መንፈሳዊ አገልግሎት ቤተ ክርስቲያኒቱ እንዳያገኙ ቅዱስ ሲኖዶስ አውግዞ መለየቱን ቤተ ክርስቲያኒቱ የህዝብ ግንኙነት መምሪያ ይፋዊ ማህበራዊ ትስስር ገጽ ነው መረጃ ያመለክታል በመጨረሻም የነዳጅ ምርቶች የትርቻሮ መሸጫ ዋጋ እስከ ነሀሴ 30 ቀን 2015 ዓ ምት ድረስ በሐምሌ ወር ሲሸጥ በነበረው ዋጋ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል በዚሁ መሰረትም ቤንዚን በሊትር 69 ብር ከ52 ሳንቲም ነጭ ናፍጣ በሊትር 71 ብር ከ15 ሳንቲም በሊትር ኬሮሲን በሊትር 71 ብር ከ15 ሳንቲም የአውሮፕላን ነዳጅ 65 ብር ከ35 ሳንቲም ቀላል ጥቁር ናፍጣ 57 ብር ከ97 ሳንቲም ከባድ ጥቁር ናፍጣ 56 ብር ከ63 ሳንቲም እንደሚሸጥ ተገልጿል በመጪዎቹ ጊዜያት የዓለም የነዳጅ ገበያን መነሻ በማድረግ አስፈላጊው ማሻሻያ የሚደረግ ሲሆን ለጊዜው ግን ከላይ በተጠቀሰው ዋጋ የሚሸጥ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር በማህበራዊ የትስስር ገጹ አስታውቋል